السلام عليكم ورحمة الله وبركاته يا جماعة، እንዴት ናችሁ? ዛሬም እንደተለመዱ የተለያዩ ቪዲዮዎች ላይ አንድ ላይ አብረን ሪአክት የምናደርግ ይሆናል ማለት ነው። ያው ሁላችንም እንደምናውቀው ሰሞኑን ፍልስጤምና እስራኤል ያሉበትን ቦታ እናቃለን ሁላችንም እና ወላሂ ነገሮች በጣም አሳዛኝ እየሆኑ ነው። እኛም አሁን ላይ ነገሮችን ችላ እያልናቸው ነው። ለምን እንደሆነ አይገባኝም። ችላ የምንለው ነገር አይደለም፣ ይሄ ጠንክረን ዱዓ ልናደርግለት የሚገባ ጉዳይ ነው። ያው እኔም ሰሞኑን ቪዲዮ እየለቀኩኝ ነበር ስለ ፍልስጤም ስለ እስራኤል ያለውን ነገር ማለት ነው። ነገር ግን ዩቲዩብ ቪዲዮዎቼ እንደምትመለከቱት እዚጋ ይህን ሁሉ እያጠፋብኝ ያለውና የኔ ብቻ አይደለም የብዙ ዩቲዩበሮች ቪዲዮዎች እየጠፉ ነው። ያው እያየው ነበርና ስለ ፍልስጤም ስለ እስራኤል የሆነ ቪዲዮ ከሰሩ ያ ቪዲዮ ይጠፋል ማለት ነው። እኔም የቻልኩትን ያህል እሰራለሁ ኢንሻአላህ። ያው ቢበዛ ቻናሉ ቢዘጋ ነው ይዝጉት፣ ምንም ችግር የለውም። እናም ዛሬ ኢንሻአላ ይዤላችሁ ወደምታዩት ቪዲዮ የምናልፍ ይሆናል ማለት ነው። ከዚያ በፊት ግን አንድ የማሳያችሁ ቪዲዮ አለኝ። ዛሬ ከእናንተ እርዳታን ለመጠየቅ መጥቻለሁ። ማርታ ሰይድ ይባላል። ስትወለድ ደህና ነበረች፣ ግን ከአራት ወር በኋላ ነው የሚጥል በሽታ ጀመራት። ከዚያ በተከታታይ ያማት ነበረ። ምግብ መብላት አትችልም። ለብዙ ቀናቶች ሆስፒታል ትውላል ታድራለች። ረጅም ጊዜ ሆስፒታል አስተኝቻት፣ ግን ከዚያም በኋላ ሳይፈር ወደ ባህር ዳር ጻፉልኝ። ከባህር ዳር ደግሞ ወደ አዲስ አበባም ሄጄ ነበር። ጥቁር አንበሳ ይዣት የሄድኩት ምንም የተለየ ነገር አልሰጡኝም። መድኃኒት የሚደረግ ያውዱ የሚጥል በሽታ ነበር የሰጠ። እሱን እየተከታተለች ነው፣ ግን ያለችበት የእድገቷ ሁኔታ በጣም አሳሳቢ ነው። ሰውነቷ አይጨምርም፣ እድገቷ አይጨምርም፣ ምግብ ብዙም አትስጡ። የጀመራት በአራት ወሯ ነው። ከተወለደች ከአራት ወር በኋላ ነው፣ ግን አሁን እድሜዋ አራት አመት ከሰባት ወር ሆኗታል። መቀመጥም አትችልም፣ መመገብም አትችልም። ምግብ ማብላት ምን ነኝ፣ ማጸዳዳትም ራሴ ነኝ። ማስተላለፍ የምፈልገው እኔ ባለኝ አቅም ለማሳከም ሞክሬያለሁ፣ ግን ከዛ የተሻለ ሕክምና እንድታገኝልኝ ስለምፈልግ ነው። ምናልባት በዛም በተለያዩ ሰዎች ምክንያት ልትድንልኝ ትችላለች ብዬ ስለማስብ ነው መልእክቴን በዚህ እንድተላለፍልኝ የፈለግኩት። ሌላው ደግሞ ኢንሹር ወተት ቁርአን አንበሳ ዶክተር አዞልኝ ነበረ፣ ግን ያልፈለግኩበት ቦታ የለም። በሱፐርማርኬት መሸጥ አይችልም፣ የግል ሆስፒታሎችም ሆነ ሱፐርማርኬት አይገኝም። እና ኢንሹር ወተት ማግኘት የሚችሉ ሰዎች ካሉ ያን እንዲረዱኝ ይጠይቃሉ። ሀሌሉያ ሆስፒታል የዚህ የአውድቁ ህክምና እንደጀመረ በቴክስት ደርሶኝ ነበረ፣ ግን እዛ የመውሰድ አቅሙ ስለሌለኝ እዛ ወስዳችሁ ማሳከም የምትችሉና መርዳት የምትችሉ ካላችሁ እንድትረዱኝ ይፈልጋለሁ። እንደሰማችኋት ነው እንግዲህ፣ አቅም ያላችሁ በገንዘባችሁ፣ አቅም የሌላችሁ ማለትም ገንዘብ የሌላችሁ ደግሞ በዱዋችሁ አግዟት ለማለት ያክል ነው። ወደ ቪዲዮቻችን ንግባ። በዚሁ አጋጣሚ ድምፅ ቀየር ካልባችሁ አብሽሩ፣ ሰላም ነው። ትንሽ ስላመመኝ ብቻ ነው። እንዲሻረኝ ዱዋ አድርጉ። اللهم اكشف الضر عن إخواننا المسلمين في فلسطين وفي كل مكان اللهم أنقذ المسجد الأقصى من براثن اليهود الغاصبين اللهم أنقذ المسجد الأقصى من براثن اليهود الغاصبين آمين. ሱብሃንአላህ አንዱ አልጋው ላይ ተኝቶ ህይወቱ አልፏል። አንዱ ደግሞ በእጇ እየተሰጣት ነው ህይወት ያለፈ ልጇ። ሁለቱንም አንድ ላይ ያየቻቸው ሱብሃንአላህ። ያሳዝናል ወላሂ። እናቶች በጣም እየተጎዱ ነው። አሁን ባለው መረጃ ከሰባት ሺህ ኦልሞስት ወደ 8 ሺህ አካባቢ ከዛ በላይ ሰው ሞቷል በፍልስጤም ላይ ማለት ነው። እና ወላሂ ጠንክራችሁ ዱዓ አድርጉ። ነገሮች ስለቆዩ ብቻ ሳምንታት፣ ሁለት ሳምንት፣ ሶስት ሳምንት ስለቆየ ብቻ ልንረሱ አይገባም። ወላሂ እህቶቻችን ወንድሞቻችን ናቸው። በዱዓ እናግዛቸው። እናግዛቸው ሲባል ደግሞ በነሽዳ ማገዝ ያለ ይመስል ብዙዎቻችን ነሽዳ ላይ በጣም ፎከስ አድርገናል እና ነሽዳ ወላሂ ለነሱ ምንም አይጠቅማቸው። አንድ ቪዲዮ ላሳያችሁ። ሰላም ያአቅሳ የዓለም ህዝቡላ ለንጂ ተነሳ ሰላም ያዛ ያረበና አውርድ እዝነት በአቅሳ በነዛ ሰላም ያአቅሳ አንድ ጥያቄ ብቻ አልጠይቅ። ይህን ነሽዳ ወደዚህ ስለቀየራችሁ ምን ይገኛል? ወላሂ የሚገኘው ነገር ብቻ ኮመንት ላይ አስቀምጡልኝ። አንድ ጊዜ እዚህ ጋር ላስቆማችሁና ይህንን ቪዲዮ እየሰራሁበት ባለው ሰዓት እንደምትመለከት ቪዲዮን ኤዲት እያደረግኩ ነው ያለሁት። እናም ይህንን ቪዲዮ እየሰራሁ ባለሁበት ሰዓት ጋዛ ላይ የኢንተርኔት አገልግሎት ተጀምሯል፣ በኤሌን መስክ ምክንያት ማለት ነው። እናመሰግናለን በዚሁ አጋጣሚ። እና የኢንተርኔት መቋረጡ ችግሩ ተቀርፏል ማለት ነው። ብዙዎቻችሁ ኢንተርኔት ተለቋል ምናምን ሲባል አማራ ክልል ምናምን ያላችሁ ይመስላችኋል፣ ኢትዮጵያ ውስጥ ማለት ነው። አይደለም፣ እዛ ውስጥ ሳይሆን የተለቀቀው ጋዛ ውስጥ ፍልስጤም ውስጥ ማለት ነው። ተቋርጦ ነበር የኢንተርኔት አገልግሎት እና አሁን አገልግሎት ጀምሯል፣ በታዋቂው ባለሀብት ኤለን መስክ በሱ ምክንያት ማለት ነው። ድጋሚ እናመሰግናለን። ከዚህ በላይ ምን ውርደት አለ? የአረብ ሀገራት መሳሪያ ከምዕራባውያን መግዛት እንጂ ራሳቸው እንዲፈበርኩ እንደማይፈቀድላችሁ ታውቃላችሁ።
አረንዶም አንዳንድ አረብ ሀገራት ምን መዝራት እንዳለባቸው እንኳን ምዕራባውያን ነው ህግም ያውጡላቸው አሉ። አጂብ ምን አይነት ይውርድ ዘመን ላይ እየደረስነው ተመልከቱ። ለወንድሞቻችን ለነጻነታቸው እየታገሉ ላሉ ወንድሞቻችን የሰብአዊ እርዳታ መላክ ያልቻለች አንዲት ሀገር ትላንትና የቦክስ ውድድር አዘጋጅታ ታዋቂ ዘፋኝና ቦክሰኞችን ጋብዛ እነሱን በማስተናገድ ላይ ቢዚ ነበረች። ከዚህ በላይ ምን ውርደት አለ? ይህንን ጉዳይ ገና አሁን መስማቴ ነው። የምር አይፈቀድላችሁም? አረብ ሀገራቶች መሳሪያ እንዲያመርቱ አይፈቀድላችሁም? የምር ነው? እስኪ የምታውቁ ካላችሁ በኮመንት አሳቡ። እኔ አላቅም ከዚህ በፊት ገና አሁን እየሰማሁ ነው። ሰዎች ይጎዱኛል፣ ያሳምሙኛል፣ ግን እኔ ህመም ውስጥ ነኝ። የምስቅበት ምክንያቴ አላህ ነው። ሰዎች በሚዘጉብኝ መስኮት ሳይሆን እሱ በሚከፍትልኝ በር ስለምመለከት ሁሌም በሱ ደስተኛ ነኝ። በዚህ አጋጣሚ አንድ እጅግ በጣም የተመቸኝ ወድርኳቸው አባት አሉና ቪዲዮ ከሳምንት በፊት ምናምን የተለቀቀው ግን አንድ ላይ እንየው እስኪ። ወላሂ በጣም የተደነቅኩባቸው አባት ናቸው። አላህ ይርሐሙ አላህ ይቀበሉ። ፈቃይት ሸዘለማ انت ዘለማ كنا شهداء كنا مشاريع شهداء كنا مشاريع شهداء قلنا لله وانا اليك راجعون اللهم اجبني في مصيبتي واخلفني من خير منها سامحوا ابن عمه سامحوا مالكوا يا عمي شدوا حيلكوا ارض جهاد هذا وارض رباط كنا في سبيل الله ما ليش عايشين بكره بياخذك من ايده وبحششك في الدرس الاعلى الشهيد بتشفع لسبعين واحد من اهل بيته لسبعين واحد بتشفع قرهان مش خسارة في ربنا الله خلقنا والله بياخذنا والله يفعل ما يريد واحنا الحمد لله صابرين ونرضى قضاء الله وقدره ونرضى فيه ما اعترضش على امر الله شهيد لك انت والله ابن الكبير ابن الكبير عمرك انت بالهيك صار الصبح وخيم وبالتالي ولد الله يرحمه انفاس بن انفاس قلت لها مسامحك تحجب ومسامحك نفس اليوم والله في نفس اليوم الله يصبرك والحمد لله ሱብሃንአላህ والله እጅ በጣም ጠንካራ አባት ናቸው። ልጅ 22 አመቱ ነው ሞቶብኛ ግን አልহামዱሊላህ ከአላህ ላይ መጣው ወደ አላህ ሄዷል። والله ጠንካራቸው እጅ በጣም ስለደነቀኝ ነው ያመጣዋቸው። እሺ እንደ ጉንፋን ነገር ይመስልኛል እንዳይዛችሁ ራቅ ብላችሁ ነው ማድመጥ። ለማንኛውም ቤተሰቦች የዛሬ ቪዲዮአችን ይመስላል። አንዳንድ ነገሮች እንዳወቃችሁና ዱዓ ማድረግ እንዳለባችሁ እንዳወቃችሁ ተስፋ አድርጋለሁ። የተለያዩ ሶሻል ሚዲያዎች ላይ የምታገኛቸውን አስተማሪ ቪዲዮዎች በቴሌግራም ቦታችን እዚያም ተንከጂማው ጋር አብረን የምንማርባችሁ ይሆናል ማለት ኢንሻአላህ። በቀጣይ ቪዲዮ እስክንገናኝ ሁላችሁም በእያላችሁበት ሰላም ሁኑልኝ። ሀገራችንን አላህ ሰላም ያድርግልን። አላህ ሁሉንም በእያለበት ይጠብቅልን። በቀጣይ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከቪዲዮ መግቢያ ላይ እንዳልኳችሁ ይችን እህታችንን የገንዘብ አቅም ያላችሁ በገንዘባችሁ፣ የገንዘብ አቅም የሌላችሁ ደግሞ በዱዓችሁ አግዟት። ልጇን ለማሳከም ከእናንተ ፊት ቆማለች።